ከመታራን የመጡት መታራ ላይ ኮንፈረንስ በተዘጋጀ ጊዜ ነቢ ምረቱ እርዳታ አሰባሰበላቸው። አሁን እነሱ የሚሉት በቃ እስራኤልን ዳንሳን አይቼ በህይወት በቃ ቆሜ ሳልሞት አይኑም ብቻ ሌው ለዛ ብቻ ተስዬ ነው የመጣሁት ነው የሚሉት። እና ከእነሱ እንሰማለን። የሚጦረኝም አልነበረኝም። እሷ ታይታለች። አሁን እዚህ ያገለገለች ነቢይ ያለች። ቤተሰቦቼ ብዙ ነበሩ፣ እህቶቼ ብዙ ነበሩ፣ ሁሉም ሞቱ። እኔ እግዚአብሔር በ99 ነው የወንድሜ ልጅ አንድ ያለውን እግዚአብሔር ሲገልበት፣ ከዛ በዛ ልጅ የተነሳ አመፀኛ ጴንጤውን እንደ ውሻ የሚያደርግ ጴንጤውን የሚያቃልል ሰው ነበር። በዛ ልጅ ምክንያት እግዚአብሔር ወደ ቤቱ መለሰኝ። ከዛ ወዲህ ጀምሬ በጌታ ጸንቼ ሲኖር የጸሎት ሰው ነበርኩ። ራእይም ነበረኝ። ሰው የኔነቴና የስጋ እጦቴን በመለካት በምንም አልቆጠርም። ስለዚህ ጎረቤቶቼ፣ እዚሁ ከኔ ጋር የመጡ ሁለት ሰዎች አሉ። የኔ ማንነት አይመሰከርም ነበረ። እግዚአብሔር በነቢይ ምረቱና በዚቻው ባገለገለችው ነቢይ የተነሳ በእሷም የተነሳ እግዚአብሔር ረቶይ ጸሎት ሰው መሆኔ ብቻ ሲመሰክርልኝ ምን ትሆኛል? በላይነሽ አለኝ። መጀመሪያ ነቢይ ምረቱ በላይነሽ የምትባል ትልቅ ሴት የጸሎት ሰው ለምድሪቱ ለሕዝቡ የምታነባ የምታለቅስ ሰው ስለይ በላይነሽ ብዙ ነው። እኔን ማን አስታውሶኝ ማን አይቶኝ ብዬ ስል እንደገና ሶስተኛ ሲጠራ እሷ ማስረጃዬ ነች። እጅ አነሳው። ከዛም በኋላ ቀረብኩላቸው። ሲቀርብበት በቀረብኩ ሰዓት ጉቴ ማን ነው አለኝ። አባቴ ነው አልኩ። ቤተሰቡን ሁሉ ጠራኝ። እኔም ከዛ በኋላ እሱ አይቷለኝ። ሰከርኩት፣ የኔነቴን ሳትኩት። አሁን ምን ትፈልጊያለሽ አሉ። እኔ ምንም አልፈልግም፣ ልጄ ይጦረኛል፣ እሱን አይን ማየት ፈልጋለሁ። የእሱን አይን ለማየት እግዚአብሔር ይርዳኝ። እሱንና አብይን አብልጬ እወዳለሁ። ልጅ የለኝም። እስራኤልንና አብይን በዓለም ካለው ሁሉ ከእግዚአብሔር በታች ከህይወቴ በላይ እወዳቸዋለሁ ብዬ በእነሱ ፊት ነው ቃል የገባሁት። አሁን ደግሞ ምን ለማለት ይፈልጋለ? አሁን ይረኛል ታቋለች ማለት የሚችለው ይነጋል። ህዝቡ ሌሊቱ ይነጋል፣ ሌሊቱ ይነጋል። ዘራፍ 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 ሌሊቱ ይነጋል። ሁላችሁም አንዴ በእግዚአብሔር ስም ለምናችኋለሁ። ብድግ ብላችሁ ወደ መታራ እጅም ዘርጉ። ወደ መታራ ወደ መታራ ወደ መታራ የምዘረጋው ምክንያት አለኝ። ነፍስ የሚያድን ነቢይ እንዳይረግጥ፣ ነፍስ የሚታደግ ነቢይ እንዳይረግጥ፣ ያንን ምድር የሚከለክል ምድሩን እንዳይመለከት የሚከለክል ተዋጊ ቀስ በጌታ በኢየሱስም ከዛ ተነስቶ ሰባሪ ይሁንልኝ። የምድርቱን ሰባሪ ይሁንልኝ። አሜን። የምድርቱን ካርስ ይስበር። አሜን። የምድርቱን ካርስ ይስበር። አሜን። የምድርቱ ካርስ ይስበር። የምድርቱ ካርስ ተሰብሯል። አሜን። በኢየሱስ ስም። አሜን። አሁን ቁጭ ብለህ እስቲ አይዞሽ ነይ ስማሚ። አንደኛ ለምንድን ነው ትጦረኛለህ የሚለው? እሱ እኮ ገና አይሞትም። ወላይታ ተወደ እንዲህ ያሉ ነው። በሁለተኛ ግባል ያሉ ነው። ነኝ ሃይቃካ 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 ኢየሱስ ጌታ ነው። አትሞችም አልኳት እኔ አትሞችም አልኳት። አዎ ያንተን ታሪክ ሳላይ አልሞትም ያለች ነው። ሳላይ ምን ልበል? ጦሶ በ ጦሶ ሳሎ አንዳሳ
እንደዚህ እንዲህ ነው የምታየው። አሜን። መቶ ሳላ ላይ ታሚዮን ማለት አሜን አሜን። ታንያ ሳቲያን ሆስፑን ተመኔ ሆስፑን ላይ ታይ ናሲያ ሙሪስተው ምገሉ ነው ሃይ ታንዮኔ 88 ዓመቴ ነው። 29 ዓመት ነው የታመምኩት። ይሄንን ቢያሳያችሁ ታሪክ ነው። ከዚህ ተነስቶ 3 ጊዜ ነው ኦፕሬሽን ይሁን ግን ትላንት የተወለዱት እንዲህ ያሉ ሃሌሉያ። ስለዚህ ማሚ እንዲህ ነው የሚሆነው። ቸሩ ተነስ ተነስ ቸሩ አሜን። ወንድም የለኝም እህት የለኝም። ኢየሱስ ለምን ታምር እንደሆነ አስቀምጦኛል። ለእናንተ እንዳላቅስ አድርጎኛል። አሁንም ቢሆን ለእናንተ ያነባለሁ። ዋ እንደ እግዚአብሔር ያለ ማንም የለው። እንደ እግዚአብሔር ያለ ማንም የለው። አሜን። ለአንተ አይኔ ለማየት አቀስኩ 3 ወሬ ነው ግን በቀደም ለዛሬ 9 ቀን ከላሊቱ እኩለ ለሊት ተነስቼ እሱ ያቃል ከሰል ትንሽ የሆነ ነገር ቸራቸር ነበር ደከመ አቅሜ ሲጋ ነውና ከዛም በኋላ እግዚአብሔር ወይ እኩለ ለሊት ተነስቼ 3 ቀን ሳላቆር እያለቀስኩ አሳርፈኝ የሚያሳርፈኝ ስጠኝ አንተ አላየም የጉባኤ አላየም የሰማይ አምላክ አይቶኛል። እኔን አሳርፈኝ የሚያሳርፈኝ ስጠኝ ይህ ከሌለ ውሰደኝ። ለምን ጻድቅ አይለምንም የእግዚአብሔር ሰው አይለምንም። አሜን። ማንም ደጅ ቆመ እንዳለምነው አንተ ተረከብ እምቢ ካልከኝ ተሸካሚ ስጠኝ። ምርር ብዬ መሬት ፍራሽ ነበረችኝ ምተኛው ከዛ ወርጄ እግዚአብሔርን ጸልዬ ዛሬ 9 ቀን ደግሞ ዛሬ እንጉባኤ ብዬ አልመጣሁትን ዘመዶቼ እግዚአብሔርን ብላችሁ ዝም ብላችሁ ውጡ። ከመታራ የታመመ ሰው አለ። በሰው ተንጠልጥዬ በሰው ተሾግጬ ያ የታመመው ሰው ሊያይ ትላንት መጣ። ትላንት መጥቼ እዚህ ጉባኤ አለ ሲባል ቆይ ንምልሽ አንዴ ማማ ቆይስ አንዴ ይሰማሉ ቆይ አንዴ ቆይ ልጅ የለቱ የለኝ ምንም ልጅ የለቱ የለኝም። በልጅነት 2 ልጅ ወለድኩት። አይናቸውንም በጣም ሳላየው ሞቱ። ከዛ በኋላ የማህፀን እጢ ነበረኝ። ኦፕሬሽን 2 ጊዜ ሆኑ። ከዛ በኋላ ጮጋራ በሽታ አለብኝ። ኦፕሬሽን ሆኑ። ባለቤቴ ዛሬ 13 ዓመት ነው ሞቷል። ቆይ ቆይ አሁን ኑሮሽ የት ነው? ኑሮሽ የት ነው? መታራ ነሽ? መታራ ነኝ እኔ። አሁን መታራ መሆን ተመቸውት? እንዴት ነው? ከፈለጉ መታራ ከፈለጉ እዚህ አዳማ ከፈለጉ አዲስ አበባ ከፈለጉ ወላይታ ከፈለጉ አዋሳ እኔ ናዝሬት አልፈልግም፣ አዲስ አበባ አልፈልግም። አንተ ልጄ እንድትነግስ የማታራ ካርት እየሰበር ጠላት እየመጣ አሜን አሜን ክብር ወይ ይቆም አለልታ ቆም አይችልም ነገሬ ሞልቶታል አፌን ዝማሬ አያገኘኝ ድንግፋ ጠላቴ ቢኖር ከትላንቱ የተሻለ ነግሮኛል ክብር እንዳለ ኋላዬን እረሳው ወደፊት እንደገና What the fuck?
ስለዚህ መታራ ከተማ መሆን ትፈልጋለሽ? የወጉትን እየወጋው ምድርቱን እያጸዳው ሸባ ዘራፍ ዘራፍ መትከል የሚገባው የተከልኩ በኢየሱስ ፍቃድ፣ መትከል የሚገባው የነቀልኩ በኢየሱስ አሜን። እኖራለሁ አሜን። ያንተን መጨረሻ ያለ የባለቤትን መጨረሻ ያለ፣ የልጆችን መጨረሻ ያለ፣ የጠላቶችን መጨረሻ ያለ፣ አሜን፣ መጨረሻው ያለ። አሹ ያውልሽ ማሜ ነይ ነይ እንደመዘሙር በሁለተኛ ምን ልትኙ ነው? እሺ ቆይ በሁለተኛ ዘምራሉ አንዴ ያለች ነው። እሺ አንተ ደማ
ተናናራዲሺ ነተናራዲሺ አላሄ ተነጩልና ደዌ ተናመተና ሰሎአነ ዙፋንያ ታግሻው ጠቁጋደሳ ተመላቲ ዲዮሳ ኡባዮ ጠቁጋ ነቢያተ ቱደዮሳ ንኳኬ ጠተናጋ ንናት ደዮሳ ንናታ ጨድያጋ ንናታ የደትያጋ ቢታፔሰ ሳ ሳ ክብር ለጌታ ይሁን። መልካም ነው። አሜን። አንደኛ አትሞችም። ማን ቅድሜ ይሞት አይታወቅም። በህይወት እስካለው ድረስ አለው። እኔ በአንዳንድ ጉዳይ ቢዚ ስለሚሆን ካንቺና ከኔ መሀል ሲስተር አለች ያለው ወሬ ታደርሰኛለች። እኔ ቢዚ ቢሆንም ማለት ነው ከዛሬ ጀምሮ ከጌታ በታች ማለት ነው እኔና እሷ አንድ ላይ ሆነን ክብር እልልታ ጭብጨባ ለጌታ ወው